ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል የቤተሰቦች፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን፣ እኔ በጣም ደህና ነኝ። ጓደኞች ዛሬ የላችሁ የመጣሁት ዛሬ የማሳያችሁ ሀው ቱ ስታይል ኤችቲኤምኤል ዩዚንግ ሲኤስኤስ የሚለውን ማለት ነው። ሲኤስኤስን ተጠቅመን ኤችቲኤምኤል ፔጃችን እንዴት ስታይል መስጠት እንችላለን፣ ወይም ደግሞ ኤችቲኤምኤል ላይ ሲኤስኤስን እንዴት መጠቀም እንችላለን ካስኬዲንግ ስታይል ሺት የምንለው ማለት ነው፣ እንዴት መጠቀም እንችላለን የሚለውን ነው የማሳያችሁ። ካስኬዲንግ ስታይል ሺት በሶስት መንገድ ነው ኤችቲኤምኤል ላይ መጠቀም የምንችለው። ስለዚህ የነዛን ልዩነቶች ካየን በኋላ ለእያንዳንዱ ደግሞ ኤግዛምፕል በመጠቀም ወይም ደግሞ ኮድ በመጻፍ አሳያችኋለሁ ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ እንኳን ደህና መጣችሁ፣ ሰብስክራይብ በማድረግ እንደዚሁም የደወል ምልክቱን አንድ ጊዜ በመጫን እና ኦል የሚለውን በመምረጥ ለቻናል የቤተሰብ እንዲትሆኑ እጋብዛችኋለሁ። ሰብስክራይብ ማድረግ፣ ኮመንት ማድረግ እኔንም እንድታበረታቱኝ እጋብዛለሁ። ከዚህ በፊትም እጅግ በጣም ጠቃሚ የሆኑ ቪዲዮዎችን በኮምፒውተር ቤዚክ ስኪል፣ በዌብ ዴቨሎፕመንት እንደዚሁም ደግሞ በኮምፒውተር ሶፍትዌር እና በሞባይል አፕሊኬሽን ጠቃሚ የሆኑ ቪዲዮዎች ከዚህ በፊት የሰሯቸዋሉ። እነሱን መለስ ብላችሁ እንድታያቸው እጋብዛለሁ ማለት ነው። ስለዚህ ጓደኞች በቀጥታ ወደ ያዘጋጀው ቲዩቶሪያል እንሄድና እያንዳንዱን ነገር በደንብ እናያለን ማለት ነው። እሺ ጓደኞቼ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ካስኬዲንግ ስታይል ሺት ወይም ደግሞ ሲኤስኤስን በመጠቀም አንድን ኤችቲኤምኤል ፔጅ ስታይል መስጠት ወይም ደግሞ ማስዋብ እንችላለን ማለት ነው። ከዚህ በፊት ስለ ኤችቲኤምኤል ስታይል የተወሰነ አይተናል። ይሄኛው ደግሞ ሲኤስኤስ ራሱን የቻለ ሰፋ ያለ ኮንሴፕት ነው። ሲኤስኤስ ላይ ስንገባ እያንዳንዱ ነገር በደንብ እናየዋለን። ዛሬ ግን የማሳያችሁ ኤችቲኤምኤል ላይ ሲኤስኤስ ወይም ደግሞ ካስኬዲንግ ስታይል ሺት ኮድን እንዴት ነው መጠቀም የምንችለው የሚለውን አሳያችኋለሁ። ስለዚህ ሲኤስኤስ ስታንድ ፎር ካስኬዲንግ ስታይል ሺት ነው። ምንድነው የሚሰራው ሲኤስኤስ ካላችሁኝ፣ ኢት ዲስክራይብስ ሃው ኤችቲኤምኤል ኤለመንት አር ቱ ቢ ዲስፕሌይድ ኦን ስክሪን ፔፐር ኦር ኢን አዘር ሚዲያ ማለት ነው። ሲኤስኤስ አንድን ኤችቲኤምኤል ኤለመንት እንዴት ነው ዲስፕሌይ የሚሆነው ስክሪን ላይ ወይም ፔፐር ላይ ወይም ደግሞ የሆነ ሚዲያ ላይ በምን መልኩ ዲስፕሌይ ይሁን የሚለውን ዲስክራይብ የሚያደርግልን ኮንሴፕት ነው ማለት ነው። ሶ ሲኤስኤስ እንዴት እንጠቀማለን ወይም ኤችቲኤምኤል ላይ እንዴት ነው መጠቀም የምንችለው እንዴት ማካት እንችላለን ስንል ሶስት መንገዶች አሉ። ሄር አር ስሪ ወይስ ኢን ኦርደር ቱ አድ ኤችቲኤምኤል ለማነው ሲኤስኤስ ኮድ ኢንቱ ኤችቲኤምኤል ኮድ ማለት ነው። የመጀመሪያው ኢንላይን ይባላል። ኢንላይን፣ ኢንተርናል እና ኤክስተርናል ይባላሉ። ሶስት ናቸው፣ ኢንላይን፣ ኢንተርናል እና ኤክስተርናል። ኢንላይን የምንለው ባይ ዩዚንግ ዘ ስታይል አትሪቢዩት ኢን ኤችቲኤምኤል ኤሌመንት ማለት ነው። እያንዳንዱ ኤሌመንት ላይ ስታይል የሚል አትሪቢዩት በመጠቀም የምንጠቀመው ነው። ኢንተርናል የምንለው ደግሞ ባይ ዩዚንግ ስታይል ኤሌመንት ኢን ዘ ሄድ ሴክሽን፣ ሄድ ሴክሽናችን ላይ ገብተን ስታይል የሚል ኤለመንት ተጠቅመን የምንሰራው ደግሞ ኢንተርናል ይባላል። ኤክስተርናል የምንለው ከስሙ እንደምንረዳው ከኤችቲኤምኤል ኮዳችን ውጭ ማለት ነው። ከኤችቲኤምኤል ኮዳችን ውጭ ሲኤስኤስን ጽፈን ሊንክ በማድረግ የምንጠቀምበት ነው። ይሄ ደግሞ በጣም አድቫንስ የሆነ ነው። እያንዳንዱ ስናያቸው አን ኢንላይን ሲኤስኤስ ዩዝድ ቱ አፕላይ ዩኒክ ዩዝ ስታይል ቱ ሲንግል ኤችቲኤምኤል ኤለመንት፣ ለአንድ ሲንግል ለሆነ ኤችቲኤምኤል ኤለመንት ስታይል ማድረግ ከፈለግን ለአንድ ሲንግል ኤችቲኤምኤል ኤለመንት ስታይል ማድረግ ከፈለግን የምንጠቀመው ኢንላይን ነው። ኢንተርናል የምንጠቀመው ደግሞ መቼ ነው? ዩዝድ ቱ ዲፋይን ስታይል ፎር ሲንግል ኤችቲኤምኤል ፔጅ፣ ለአንድ ወይም ደግሞ ለሲንግል ኤችቲኤምኤል ፔጅ ስታይል መስጠት ስንፈልግ ኢንተርናል እንጠቀማለን ማለት ነው። ሶ ሄድ ሴክሽን ላይ ነው ይህንን ኢንተርናል የሚለውን የምንጠቀመው። ኤክስተርናል የምንለው ደግሞ መልቲፕል ኤችቲኤምኤል ፔጅ፣ ሁለትና ከዛ በላይ የሆኑ ኤችቲኤምኤል ፔጆችን በአንድ ሲኤስኤስ ስታይል መስጠት እንችላለን። ስለዚህ ኤክስተርናል በጣም አድቫንስ የሆነ ፊውቸር ነው። ምክንያቱም አንድ ሲኤስኤስ ኮድ ከሰራን በኋላ በጣም ብዙ የሆኑ ኤችቲኤምኤል ፔጆችን ሊንክ በመፍጠር ብቻ እነዛን ሁሉ ምን ማድረግ እንችላለን? ስታይል መስጠት እንችላለን ማለት ነው። ለእያንዳንዱ ለየብቻው ስታይል መጻፍ ወይም ደግሞ ስታይል መስጠት አይጠበቅብንም። ስለዚህ እያንዳንዱ ነገሮች እንዴት እንደሚሰሩ እናያለን ማለት ነው። ስለዚህ ኤዲተራችንን እንክፈትና ኢንላይን ኢንተርናል እና ኤክስተርናል እያደረግ
እንዴት እንደምንጠቀመው ብቻ የሆነ ሳምፕል ኮድ በመጠቀም አሳያችኋለሁ ማለት ነው። ኦኬ፣ ስለዚህ ሶስቱንም ለየብቻ ለማሳየት እንዲጠቅመን አዲስ ፎልደር ብፈጠር አሪፍ ነው። ስለዚህ ዴስክቶፕ ላይ አዲስ ፎልደር እንብለውና ሲኤስኤስ ልበለው። ሲኤስኤስ ቱቶሪያል የሚል ፎልደር ፈጥር ያለው። ስለዚህ ኤዲተር ላይ ይመጣና ሰብላይም ቴክስት ስሪ ነው የምጠቀመው። ስለዚህ እዚህ ላይ መጥቼ ኦፕን ፎልደር እለዋለሁ። ዴስክቶፕ ላይ ነው የፈጠርኩት። እዚህ ላይ እንደምታዩት ሲኤስኤስ ቱቶሪያል ይላል። እሱን ከፍተዋለሁ። ከዛ ይሄኛው ስለሚያስፈልግ ይሄኛውን እዘጋዋለሁ ማለት ነው። እሺ ኦኬ፣ እንዳለ ዴስክቶፕ ነው የከፈተው። ስለዚህ እንደ አዲስ እንክፈተው። ኦፕን ፎልደር ሲኤስኤስ ቱቶሪያል። ኦኬ፣ ስለዚህ ኒው ፋይል ክሬት እናደርግና ሴቭ እናደርግ። የመጀመሪያው ኢንላይን እና ስኪ ኢንላይን ዶት ኤችቲኤምኤል። ኢንላይን ስንጠቀም ኤችቲኤምኤል ብለን ነው ሴቭ የምናደርገው። ስለዚህ እዛ ፎልደራችን ላይ እንዲገባልን ሲሲስተር የሚለው ላይን መርጥና ሴቭ እናደርጋለን ማለት ነው። ይሄው ኢንላይን ኤችቲኤምኤል የሚል ፋይል ክሬት አድርጌያለሁ። ስለዚህ አሁን ኮዳችን መስራት እንችላለን ማለት ነው። ታይትላችን ኢንላይን ማለት እንችላለን ወይም መተው እንችላለን። ስለዚህ ቦዲ ውስጥ እንግባና የሆነ ሄዲንግ እንጻፍ እስኪ። በሄዲንግ ዋን ስታይሊንግ ኤችቲኤምኤል ዊዝ ሲኤስኤስ የሚል ነገር እንጻፍ። የሆነ ሄዲንግ ማለት ነው። ከዛ ሴቭ እናደርገው እና ራን ይሁን። ይሄ ሲኤስኤስ ቱቶሪያል ውስጥ የሚለው ላይ እንገባለን። ከዛ ኢንላይን የሚለው ደብል ክሊክ ሳያደርገው ራን ያደርገዋል ማለት ነው። ዲፋልት ብራውዘሬ ማይክሮሶፍት ኤጅ ነው። ስለዚህ በሱ ይከፍትልኛል ማለት ነው። እንግዲህ እንደምታዩት ራን አድርጎታል። ስታይሊንግ ኤችቲኤምኤል ዊዝ ሲኤስኤስ የሚል ነው። ስለዚህ አሁን ስታይልን እንስራ። ኢንላይን የምንለው ከሰሙ እንደምንረዳው ያው ላይን በላይን ማለት ነው። ለዚች ሄዲንግ የራሷን ስታይል እንሰጣታለን ማለት ነው፣ ለእያንዳንዱ ኤሌመንት መግቢያ ላይ እንደነገርኳቸው። ስለዚህ ስታይል የሚል አትሪቢዩት እንጠቀማለን። ስታይል የዚህን ቴክስት ከለር መቀየር እንፈልግ ከለር ቶማቶ የሚባል ከለር አለ፣ እሱን እንጠቀማለን። ኦኬ፣ ከዛ ሴቭ ላድርገው እና ሪፍሬሽ ላድርገው። ይሄው ከለሩ ተቀይሯል ማለት ነው ወደ ቶማቶ። ኦኬ፣ ሌላ እሺ፣ ባክግራውንድ ከለር ላይት ግሬ። ኦኬ፣ ሴቭ አድርጌዋለሁ። አሁን አያችሁት። ስለዚህ ኢንላይን እንለዋለን። ይህ እዛው ላይኑ ላይ ይችን ሄዲንግ ሌላ ሄዲንግ ብንጨምር፣ አሁን እዚህ ላይ ሌላ ሄዲንግ ብንጨምር፣ ለዛም ራሱን የቻለ ሌላ ስታይል ነው የምንሰራው ማለት ነው። ይሄ ኢንላይን ይባላል። እዛው ቀጥ የምንሰራው ሁለተኛው። አሁንም አዲስ ፋይል ክሬት ላድርግና ሴቭ እናድርገው። ሁለተኛውን ደግሞ ኢንተርናል እንበለው። ኢንተርናል ስለሆነ ማሳያችሁ ዶት ኤችቲኤምኤል። አሁንም ኤችቲኤምኤል ብላችሁ ነው ሴቭ የምታደርጉት። ይኸው ኢንተርናል የሚል ክሬት ሆኗል። ኤችቲኤምኤል ኢንተርናል ቦዲ ውስጥ እንግባና ሄዲንግ ዋን ስታይሊንግ ኤችቲኤምኤል ዊዝ ሲኤስኤስ
የፈለገች መጻፍ ትችላለች። እሺ፣ ከዛ ሲባርጉት ቅድም መግቢያ ላይ እንደነገርኳችሁ ኢንተርናል ከሆነ ሄድ ሴክሽን ላይ ነው መጻፍ ያለብን ብያለሁ። ስለዚህ ስታይል የሚል ኤለመንት እዚህ ላይ ሄድ ላይ እንገባና ስታይል ብለን እንጽፍና ኤዲተራችሁ ሰብላይም ከሆነ ታብን ስትጫኑ ያመጣላችኋል ስትራክቸር። ስለዚህ እዚች ላይ ትገቡና ኢንተር ትላላችሁ። መሀል ላይ የፈለጋችሁት ነገር መጻፍ ትችላላችሁ ማለት ነው። ስለዚህ ቅድም ኢንላይን ላይ የሰራሁትን እዚህ ላይ እንዴት ነው የምሰራ የሚለውን ሄዲንግ ዋን በስሙ ጠራዋለሁ ማለት ነው። ሄዲንግ ዋን ከዛ ከርሊ ብረስ እንከፍታለን ኢንተርንና ለዚህ ያ ፈልገውን ስታይል እዚህ ውስጥ መጻፍ እንችላለን። ስለዚህ ቅድም ከለር ብዬ ነበር፣ ከለር እንግዲህ ራሱን ላድርገው ቶማቶ ከለር ቶማቶ እስኪ ቦርደር ቦርደርን መጠቀም እንችላለን። ቦርደር ቱ ፒክስል በነገራችን ላይ ቱ ፒክስል ማለት ቲክነስ ነው። የቦርደሩ ቲክነስ ዙሪያውን ባውንድ እንዳደርግ ነው የፈለጉት። ስለዚህ ቱ ፒክስል ሶሊድ ሶሊድ እንኪ ሴቭ እናድርግና አሁን ደግሞ ፋውንደራችን ላይ ሄደን ኢንተርናል የሚለውን ራን እናድርግ። አያችሁት? አሁን ኢንተርናል የተጠቀመ ነው ሄድ ሴክሽን ላይ የጻፈ ነው። አሁንም እንደ ቅድም ቀይሮታል ቶማቶ ቦርደሩንም በዚህ መንገድ አስቀምጦልናል ማለት ነው። ቦርደሩንም አስቀምጦልኛል። ኦኬ፣ ሌላ እሱ ብቻ ሳይሆን ቦዲያችንን እዚህ ላይ ኮል አድርገን መስራት እንችላለን። ቦዲ ካልን በኋላ ቦዲ የምንለው አጠቃላይ ኤችቲኤምኤል ፔጁ ገጽታ ማለት ነው። ባክግራውንድ ከለር መቀየር እንችላለን። ባክግራውንድ ከለር ግሪን። ኦኬ፣ አሁን ሪፍሬሽ እናደርገው። አያችሁት? ባክግራውንድ ከለር እናደርገው ግሪን አደረገው ማለት ነው። ስለዚህ አሁን እዚህ ላይ እየተጠቀምነው ኢንላይን ነው። ይሄኛው ደግሞ ምንድነው? ኢንተርናል ማለት ነው። ኢንተርናል እየተጠቀምነው። ይሄኛው ለአንድ ሲንግል ኤለመንት ሲሆን የሚያገለግለው ኢንተርናሉ ደግሞ ለአንድ ሲንግል ፔጅ ማለት ነው። ፔጁን እንዳለ ምን ማድረግ ይችላል? ስታይል መስጠት ይችላል ማለት ነው። የመጨረሻው እና በጣም ዋነኛው ወይም ደግሞ ወሳኙ ኤክስተርናል ነው የምንለው፣ ከውጭ ነው የሚሰራው። ስለዚህ አሁን ደግሞ ኤክስተርናል ብለን አዲስ ክሬት እናድርግ። ኒው ፋይል ኦኬ፣ ሴቭ እናድርገው። ኤክስተርናል ኤክስተርናል ዶት ኤችቲኤምኤል እዚህ ላይ በደንብ ተከታተሉኝ። ፋይላችን በኤችቲኤምኤል ፋይል ነው የምንሰራው። ኦኬ ኤክስተርናል ኤክስተርናል እንሽ እዚህ ላይ በሄዲንግ ዋን ካስኬዲንግ ስታይል ሽት የፈለጋችሁትን መጻፍ ትችላላችሁ። ይህ ሳምፕል ስለሆነ ችግር የለውም። ሌላ ሄዲንግ ቱ እንጨምርና ሄሎ ወርልድ እሺ። አሁን ኤክስተርናል ከመጠቀማችን በፊት መጀመሪያ ላናድርግ ላሳያችሁ። አያችሁት? አሁን ምንም አይነት ስታይል የለውም፣ ምንም አይነት ስታይል የለውም። ይሄኛውን አሁን በዚህ መንገድ ልክ እንደዚህ እንዲቀይርልን ብንፈልግ በኤክስተርናል ወይ ማለት ነው ምን እንደምናደርግ አብረን እንይ። ስለዚህ እንደምታደርጉት አዲስ ፋይል ክሬት ታደርጋለች። ኤክስተርናል ስለሆነ ከውጭ ሌላ ፋይል ማለት ነው። ከዛ ሴቭ እናደርግ ኮንትሮል ፕሮሴስ ማለት ነው። የፈለጋችሁትን ጻፉት እዚህ ላይ እኔ ስታይል ልበለው ስታይል። አሁን ጥንቃቄ አድርጎ ኤችቲኤምኤል ዶት ሲኤስኤስ ከውጭ ሊንክ አድርገን የምንጠቀመው ስታይል ስለሆነ ዶት ሲኤስኤስ ፋይል ኤክስቴንሽኑ ኤችቲኤምኤል ሳይሆን የሚሆነው እንደስከሆነ ዶት ሲኤስኤስ። አያችሁት? እዚህ ላይ እንደምታዩት በዚህ መንገድ ነው የሚመጣልን ማለት ነው። ስለዚህ አሁን ጎን በጎን ላድርግና ላሳያችሁ። ኤክስተርናል ያልን ይሄ ነው። እዚህ ውስጥ ምን አለን? ሄዲንግ ዋን እና ሄዲንግ ቱ ይባላሉ። የእነሱን
ስታይል መስጠት ነው የፈለግ ነው። ስለዚህ ስታይል ውስጥ ገባና ሄዲንግ ዋን ብዬ መጥራት እችላለሁ። ስታይል ምናምን ብላችሁ አጽፉም፣ ይሄኛው ኤክስተርናል ከሆነ ማለት ነው። ስለዚህ ሄዲንግ ዋን ትሉና ከርሊ ብሬስ ትከፍታላችሁ። ከላይ ቶማቶ ብዙ ከለሮች አሉ። እኔ ይህን እየመረጥኩ ያለሁት በሶስቱም የሁሉንም አይነት ስታይል ማግኘት እንደምንችል ለማሳየት ስለፈለኩ ነው። ቶማቶ እሺ። ከዛ ባክግራውንድ ከለር፣ ባክግራውንድ ከለር ላይት ላይት ግሬ፣ ላይት ግሬ እናድርግ። እሺ ከላይ ቦዲውን መቀየር እንችላለን ካስፈለገ፣ መተውም እንችላለን ችግር የለውም። ቦዲ ሄዲንግ ቱ፣ አሁን ሄዲንግ ዋን ላይ የሄዲንግ ዋንን ሄዲንግ ዋን ስል ሄዲንግ ዋንን ብቻ ነው የሚቀይርልኝ። ስለዚህ ሄዲንግ ቱ የግድ ያስፈልገኛል ማለት ነው። ታችኛው መቀየር ከፈለኩ ካልሆነ ምንም ለውጥ አናገኝበትም። ስለዚህ ሄዲንግ ቱ ከሊ ብረሳቸውን ከፍተን ምንድን ነው የምናደርገው? ከለር ከለር እስኪ እንለያ ከለር ሄዲንግ ቱ ግሪን ይሆንልኝ። ግሪን እሺ። ቦርደር ልጨምርበት። ቦርደር ቦርደር ቱ ፒክስል ሶሊድ፣ ሄዲንግ ቱ ቦርደር ይኖረዋል ማለት ነው። ሶሊድ እሺ። ሴቭ እናድርግ። ጨርሰናል። አሁን ራን ብናደርገው ምንም አይፈጠርም፣ ምክንያቱም ኤክስ ያም ለብቻው ሴቭ ሆኗል፣ ይህም ለብቻው ሴቭ ሆኗል። ምንም አይነት ሪሌሽን አልተፈጠረም። ስለዚህ ምን ማድረግ አለብን? በደንብ አሁን በጥንቃቄ ኤችቲኤምኤል ፋይላችን ላይ እንሄዳለን። መቀየር ይፈልግ ኤክስተርናል የሚለው ላይ እንሄድና እዚህ ሄድ ሴክሽኑ ላይ ገብተን ሊንክ ብለን እንጽፋለን። ሊንክ ብለን ጽፈን ታብ ስናደርግ ሰብላይም ቴክስት ስሪ የምትጠቀሙት ይመጣላቸዋል። አያችሁት? ሊንክ ሪሌሽን ስታይል ሺት ታይፕ ቴክስት ቴክስት ነው፣ ሲኤስኤስ ፋይል ማለት ነው። እዚህ ላይ አድራሻውን እንጽፋለን። አሁን ኤክስተርናል የሚለውና ኤክስተርናል የሚለው ኤችቲኤምኤል ፋይል እና ስታይል የሚለው አንድ ፎልደር ውስጥ ስለሆነ ያለው ቀጥታ ስሙን መጻፍ እንችላለን። ማንን? ስታይላችን ማለት ነው። ስታይላችን ስሙ ማን ነው? ስታይል ዶት ሲኤስኤስ የሚል ነው። ሌላም ከሆነ እናንተ ሴቭ ባደረጋችሁ ስም ነው። ስለዚህ ስታይል ዶት ሲኤስኤስ የሚባል ፋይል ለዚህ ፔጅ ስታይሉን እንዲሰራልኝ ያደረግኩ ማለት ነው። ከዛ ሴቭ አድርጎ አሁን ሪፍሬሽ አድርገን እኔ አያችሁት፣ ሊንክ ስለፈጠርን በቀጥታ ይሄኛውን ቀይረልን ማለት ነው። ይሄኛውን ቀይረልን። ስለዚህ ኤክስተርናል በጣም አድቫንስድ ነው የምንለው ለዛ ነው። ኤክስተርናል በጣም አድቫንስድ ነው። ይሄኛውን ሲኤስኤስ ስታይል ዶት ሲኤስኤስ የሚለውን ፋይል ለኢንተርናል ወይም ኢንላይን አድርገን ለፈጠርነው ኤችቲኤምኤል ፋይል ሊንክ ብንፈጥረው ለሁሉም ያገለግላል ማለት ነው። ይሄኛውን ስታይል የሚለውን ሁሉንም ኢምፖርት ባደረጋችሁ ወይም ሊንክ ባደረጋችሁት ቁጥር ለብዙ መልቲፕል ለሆነ ኤችቲኤምኤል ፔጅ ስታይሉን መቀየር ይችላል ማለት ነው። ስለዚህ በእነዚህ በሶስት መንገዶች ሲኤስኤስን በመጠቀም የአንድን ኤችቲኤምኤል ፔጅ ወይም ደግሞ ዌብሳይት ማሳመር እንችላለን ማለት ነው። ስለ ሲኤስኤስ ስናወራ ዛሬ እንዴት እንደምንጠቀመው አየን እንጂ ሲኤስኤስ ላይ በጣም ሰፋ ያሉ ኮንሴፕቶች አሉ። እነሱን በሌላ ጊዜ እንመለስባቸዋለን። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ጥያቄ አስተያየት ካላችሁ ኮመንት ላይ ጻፉልኝ። ላይክ ማድረጋችሁን አትርሱ። ላይክ በማድረግ አበረታቱኝ። ቴንክ ዩ ባይ።